በዚህ ሳምንት በፕሬዝደንት ትራምፕ ደጋፊዎች በዩናይትድ ስቴትስ ተወካዮች ምክር ቤት ህንፃ ላይ የተካሄደው ወረራ ከብዙ ሰዎች ጭንቅላት ውስጥ ገና አልወጣም ፕሬዝደንት ትራምፕ አመፁን አስመልክቶ ትናንት ሐሙስ ምሽቱ ላይ በቪዲዮ ምስል ያወጡት መግለጫ አገሪቱ በዚህ ሁኔታ ውስጥ እንዳለች ነው እንደ ሁሉም አሜሪካውያን የተካሄደው አመፅ ህገወጥነቱና ሁከቱ በጣም አስቆጥቶኛል ትራምፕ ምክር ቤቱ የምርጫውን ውጤት በማረጋገጥ ማጽደቁን ቢቀበሉን ባለው ልማድ መሠረት ለተመራጩ ፕሬዚደንት የሚላከውን የእንኳን ደስ አሎት መልእክት በንግግራቸው ውስጥ አልጨመሩም አሁን ትኩረቴን ሰላማዊው የስልጣን ሽግግር ያለምንም ምንከን በተገቢው ስርዓት መካሄዱን ማረጋገጥ ነው ጆ ባይደን ከትራምፕ ንግግር ቀደም ብለው ሐሙስ ጠዋት ባሰሙት ንግግር ትራምፕን በድጋሚ ገጽጸዋቸዋል በተቋሞቻችንና በዲሞክራሲያችን ላይ በሁሉም መስክ ጥቃት መፈጸም የጀመሩት ገና ከመነሻው ጀምረው ነው ትናንት ያደረጉትም የዚህ የማያቋርጠው ጥቃት ድምር ውጤት ነው ባይደን ፕሬዚደንት ትራምፕ አመጹ እንዲቀሰቀስ በማድረጋቸው ከስልጣን መወገት ይገባቸዋል የሚለውን ውትወታ አስመልክቶ በንግግራቸው ውስጥ ምንም ያሉት ነገር የለም መጪው የእንደራሴዎች ምክር ቤት መሪ ይሆናሉ የተባሉት ቻክ ሹመር ና የተወካዮች ምክር ቤት አፈ ጉባኤ ናንሲ ፖሎሲ ግን ፕሬዝደንቱን በብቃት ጉድለት ከስራቸው እንዲወገዱ የሚያስችለውንና የተሻሻለውን የህገ መንግስቱን አንቀጽ 25 በመጥቀስ እየተወቱ ነው እንዲህ ይላሉ ፕሎሲ በትላንትና ውለት የተካሄደውን አመፅ በማነሳሳታቸው ከስልጣናቸው የግድ መወገድ ይገባቸዋል ገና 13 ቀን የሚቀራቸው ቢሆንም የትኛውም ቀን በአሜሪካ ዘገናኝ የሆነ ክስተት የሚታይበት ቀን ሊሆን ይችላል የሪፐብሊካን ፓርቲ የተወካዮች ምክር ቤት አባል አዳም ገርም በበኩላቸው እንዲህ ብለዋል ሁሉም ነገሮች የሚያሳዩት ፕሬዚደንቱ ከኃላፊነታቸውና ሌላው ቀርቶ የገቡትን ቃለ ላይ ዘነጉ ብቻ ሳይሆን ካለው እውነታ ራሱ እጅግ የራቁ ናቸው የሕገ መንግስቱ የማሻሻያ አንቀጽ 25 ተግባርና ሀላፊነቱን በሚገባ መወጣት ያልቻለን ፕሬዝደንት በምክትል ፕሬዝደንቱና በአብዛኞቹ የካቢኔ አባላት ድምፅ ማስወገድ የሚቻልበትን አግባብ ይፈቅዳል ከምክትል ፕሬዝደንቱ ሆነ ከካቢኔ አባላቱ ግን ይህን እርምጃ በመደገፍ ድምፁን ያሰማ የለም ይህን አስመልክቶ ከአሜሪካ ኢንተርፕራይዝ ተቋም ጆን ፎርቴየ እንዲህ ይላሉ ከቀሩት ቀናት አንጻር በህግም ሆነ እርምጃውን ተግባራዊ ከማድረጉ አንጻር አንዳንድ መሰናክሎች ሊገጥሙ ይችላሉ ስለዚህ መደረጉን ሊደረግ ይችል ይሆናል ይሁን እንጂ ግን በጣም በጣም አስቸጋሪ ነው የሚሆነው በሌላም በኩል የፌዴራል አቃቢ ህግ በተካሄደው አመፅ ዙሪያ ምርመራ እንደሚያደርግና ወንጀለኞችም ላይ ክስ እንደሚመሰርት አስታውቋል ያ ምናልባትም የምክር ቤቱ አባላት የምርጫውን ውጤት በማልጽደቅ የባይደንን አሸናፊነት እንዳያረጋግጡ ደጋፊዎቻቸውን ወደ ምክር ቤቱ ህንፃ እንዲያመሩ በመገፋፋት አመፁን አነሳስተዋል የሚባሉትን ፕሬዝደንት ትራምፕንም የሚጨምር ሊሆን እንደሚችል ተነግሯል ትራምፕ በምርጫው ልሸነፍ የሚችለው ምርጫው ከተጭበረበረ ብቻ ነው የሚለውን ለወራት ሲናገሩ ቆይተዋል በጋሪዮሽ ከሚሰራው የፖሊሲ ተቋም ጄሰን ጋርሙት እንዲህ ይላሉ የሚታዩት ምስሎች በጣም አስደንጋጭና አሳዛይ ናቸው እናኔ እንደሚመስለኝ እንዳለመታደል ሁኖ ይህ ፕሬዚደንቱ ለዲሞክራሲ ካላቸው ንቀት አንጻር ውጤቱ ይህ ሊሆን እንደሚችል ሲጠበቅ የቆየ ይመስለኛል አፈ ናንሲ ፐሎሲ ምክትል ፕሬዚደንት ማይክ ፔንስ የህገ መንግስቱን ማሻሻያ አንቀጽ 25 በመጥቀስ እንቅስቃሴ የማያደርጉ ከሆነ ምክር ቤቱ ፕሬዚደንቱን ከስልጣናቸው ለማንሳት የሚያስችለውን የፖለቲካ ውሳኔ ይሰጣል ብለዋል ትራምፕ እንደ ኤሮፓ አጣጠር በ2019 መገባደጃው ላይ ከስልጣናቸው እንዲነሱ በተወካዮች ምክር ቤት ውሳኔ የተላለፈባቸው ቢሆንም የህግ መወሰኛው ምክር ቤት እንደ ኤሮፓ አጣጠር የካቲት 2020 ሳይደግፈው በመቅረቱ ውሳኔው ውድቅ መሆኑ ይታወሳል ለአሜሪካ ድምፅ ራዲዮ ደረጀ ደስታ